No, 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 no. እኔ ደህና ነኝ ፈጣሪ ይመስገን እናንተም በእያላችሁ በሰላም እንድትሆኑ እየተመኘው ዛሬ ወደ አዘጋጀሁላችሁ አዝናኝና አስተማሪ ቪዲዮዎች ልብሰዳችሁ በየአመቱ በዚህ ወቅት ጾም ከመግባቱ በፊት ሰርግ ይበዛል። ይህ ሙሽራ በሚገርም ሁኔታ ታዳሚውን አዝናንቷል። ሰርግ ድምቀት ደግሞ ሚዜዎች ወሳኝ ናቸው። ሁሉ የማስታወሻ የሚሆን ሰው ነው። በዛ ላይ ባሳለፍነው ሳምንት ቅበላም ነበር፣ የቦታው ጭፈራ ነበር። ሹሩባ ያበሻ ቀሚሳችንም ከሰርግ ጋር አንድ ላይ የሚነሳ ጉዳይ ነው። አሪፍ ሹሩባ ነው የሰራት፣ ግን ትንሽ ጠብቋል። ላላ አርግልኝ ብለዋለች መሰለኝ። ላላ ለማድረግ ደግሞ ድጋሜ መቀስ ነው የሚጠቀመው። ይሄ ደግሞ በጣም አስደሳች ዜና ነው። ለወንዶች ልክ እንደ ሴቶች የሚጠልቅ ጸጉር ተሰርቷል። ይሄ ከኮፍያ የሚገላግል ነገር ነው የሚሆነው። በጣም ደስ የሚል ነገር ነው። ባሳለፍነው ሳምንት አንድ በጣም አሳዛኝ የነበረው ክስተት በቱርክ የመሬት መንቀጥቀጥ አደጋ ድጋሜ መከሰቱ ነው። ግን እንደመጀመሪያው ብዙ ሰው አልጎዳም። ሌላው ከዚህ ጋር ተያይዞ የሚነሳ ነገር ምንድነው? በቱርኩ ላይ የነፍስ አድን ሰራተኞች ተሰማርተው ነበር። ከዚህ በኋላ ፍለጋችን አጠናቀናል ካሉ በኋላ አንድ በህይወት የተረፈ ሰው ነበር። በጣም ተአምር ነው ይሄ። ይሄ ትልቅ የፈጣሪ ተአምር ነው። ምክንያቱም አንድ ሰው ያለ ውሃ ሳይጠጣ ምግብ ሳይመገብ ሊቆይ የሚችለው ምናልባት ለሳምንት ወይም ደግሞ ለጥቂት ቀናት ነው። ይህ ሰውዬ ግን 14 ቀን ቆይቶ ነው የወጣው። ከፍርስራሹ የወጣው 14 ቀን ቆይቶ ነው። በጣም ደስ የሚል ነገር ነው። የኛው ሰውዬ ደግሞ ምንድን ነው የሚለው? ህይወቴን ለማትረፍ ሽንቴን እየጠጣሁ ነው እዛ ፍርስራሽ ላይ የቆየሁት ነው የሚለው። ይሄም ሌላ በጣም የሚያስደምም ነገር ነው። ይሄኛው ደግሞ 11 ቀናት ቆይቶ የወጣ ነው። ከፍርስራሹ 11 ቀናት ቆይቶ በህይወት የተገኘ ሰው ነው። ይህም ሌላ ተአምር ነው። በጣም ደስ የሚል ነገር ነው። በእርግጥ በቱርክ ላይ የደረሰው አደጋ በጣም ከባድ ነው። ግን እንደዚህ አይነት ሰዎች ደግሞ ማየት፣ የፈጣሪ ተአምር ማየት ደግሞ በጣም ደስ የሚል ነገር ነው። ከሁለት ሳምንት በህይወት መቆየት ማለት በፍርስራሽ አየር በሌለበት ምግብ ውሃ በሌለበት ቦታ 11 ቀናት መቆየት በጣም የሚገርም ነገር ነው። በቱርክ ላይ ብዙ የሚያሳዝን ነገር ተከስቷል።
በተለይ ግን የዚህ ቤተሰብ ታሪክ ብዙ ጋዜጠኞችም ሲቀባበሉበት በየሚዲያው ሲያቀርቡት የነበረ ታሪክ ነው። ምንድነው ጦርነት ሸሽቶ ከሶሪያ ወደ ቱርክ ገባ ቤተሰቦቹን ይዞ ማለት ነው። ቱርክ ከገባ በኋላ ደግሞ 25 ቤተሰቦቹን በአደጋው በተፈጥሯዊ አደጋ በመሬት መንቀጥቀጥ አደጋ አጥቷል። በጣም አሳዛኝ ነገር ነው። ይህ የሚያሳየን ነገር ምንድነው እጣፈንታ የሚባለው ነገር አለ። ሰው የተጻፈለትን ነው የሚኖረው የሚባል ነገር አለ። ይሄ በትክክል እሱ ነገር ነው የሚያሳየን። ይሄ እጣፈንታ የሚባለው ነገር ነው የሚያሳየን ማለት ነው። ሌላው ስለ ቱርክ ሲነሳ የነበረው ነገር ምንድነው? ለምንድነው የቱርክ የመሬት መንቀጥቀጥ አደጋ ብዙ የሰው ህይወት የቀጠፈው? ለምንድነው ከባድ የሆነው የሚል ነገር ትንታኔ ተሰጥቶበታል። ምንድነው 36000 ሰዎች በቱርክ ሞቷል። እንዲሁም ደግሞ በሶሪያ 6000 ወይም ደግሞ ከዛ በላይ ሊሆን ይችላል የሰው ህይወት ጠፍቷል። እንዲሁም ብዙ ህንጻዎች ወድመዋል። አዳዲስ ፕሮጀክቶች ሳይቀሩ ፈራርሰዋል። ለምን እንደዚህ ሆነ የሚለውን ነገር የአልጀዚራ ጋዜጠኛ ትንታኔ ሰጥታለች። ማለት አምስት ምክንያቶች አስቀምጣለች። የመሬት መንቀጥቀጡ ደረጃው በጣም ከፍተኛ ነበር። ከዚህ በፊት ካጋጠመው በጣም ከፍተኛ ደረጃ ነው። ሁለተኛው ደግሞ ምንድነው ያ የመሬት መንቀጥቀጥ አደጋ ያጋጠመበት ሰዓት አብዛኛው ሰው ወደ ቤቱ ከገባ በኋላ እንዲሁም ደግሞ የእንቅልፍ ሰዓት ላይ ሁሉም ወደ አልጋው ካመራ በኋላ ከተኛ በኋላ ነው ያጋጠመው። ስለዚህ አብዛኛው የእንቅልፍ ሰዓት ላይ ስለነበረ ሳይታወቀው ነው የሞተው ማለት ነው። ራሱን ማዳን በማይችልበት ሁኔታ ላይ ነው የተከሰተው ነው የተባለው። ሶስተኛው ደግሞ ምን ተብሎ ነው የተቀመጠው? ሶስተኛው ምክንያት ፎቆቹ የተሰሩበት ደረጃ በጣም ዝቅተኛ ነው። በጣም ደረጃው ያልጠበቀ አሰራር ነው። በጣም ሙስና የተበላበት ነው ነው ተብሎ የተቀመጠው ማለት ነው። ምክንያቱም ገና አዳዲስ ፕሮጀክቶች በመሰራት ላይ ያሉ ሳይቀሩ ወድመዋል። በመካከላቸው ደግሞ አንዳንድ ያልፈረሱ ህንጻዎች ነበሩ። ስለዚህ የሚፈርሱ ከሆነ ሁሉም ነው የሚፈርሰው። እነዛ አሰራራቸው ትክክል ያልሆነ ህንጻዎች ግን ፈርሰዋል። ስለዚህ ትክክል ያልሆነ አሰራር በጣም ደረጃው የወረደ በወረደ ደረጃ ስለተሰራ ነው እንደዚህ አደጋው ሊብስ የቻለው ተብሎ የተቀመጠው። ሌላው በአራተኛ ደረጃ ደግሞ የተቀመጠው ነገር ምንድነው? የነፍስ አድን ሰራተኞች ማነስ እጥረት ነበር። ምክንያቱም ወደዛ ቦታ መድረስ አልቻሉም። አንደኛው ምክንያት ምንድነው? መሬት ተሰነጣጥቀዋል። መኪና መሄድ በዛ ማለፍ አይችልም። ስለዚህ የነፍስ አድን ሰራተኞች እጥረት ነበር፣ ሊደርሱላቸው አልቻሉም። በህይወት መትረፍ የሚችሉ ብዙ ሰዎች ነበሩ፣ ግን የነፍስ አድን ሰራተኞች እጥረት ስለነበረ በዚህ ምክንያት የሞት ቁጥር ጨምሯል። ሌላው በአምስተኛ ደረጃ የተቀመጠው ደግሞ ምንድነው? በጣም ቅዝቃዜ ነበር፣ በረዶ ነበር። አደጋው የከፋ እንዲሆን ያደረገው ደግሞ ይሄ ነው። ብዙ ሰው የተቀጠፈበት እንደ አምስተኛ ምክንያት ሆኖ የተቀመጠው ይሄ ነው፣ በረዶና ቅዝቃዜ ስለነበር ያም ሌላ ችግር ፈጥረዋል የሚል ምክንያት ነው ያስቀመጡት ማለት ነው። ከዚህ ጋር ተያይዞ ደግሞ ሌላው ምንድነው ከቱርክ ጋር ተያይዞ የመሬት መንቀጥቀጥ አደጋ ሲደርስ ምን አይነት ቅድመ ጥንቃቄ ማድረግ አለብን? ማለት እንደ አንደኛ ምክንያት የተቀመጠው ማለት ነው፣ ራሳችንን ከከፋ አደጋ ለመከላከል ምን ማድረግ አለብን? አንደኛ ምንድነው ስለታ የሚሆን ነገሮች ማለት መስኮት አካባቢ ብረት ምናምን ያለበት አካባቢ አለመሆን። ሁለተኛው ነገር ደግሞ ጠረጴዛ ስር መሆን። ጠረጴዛው ደግሞ እንዳይንቀሳቀስ ሌላ ተጨማሪ ጉዳት እንዳያደርስብን ጠረጴዛውንም አጥብቀን መያዝ አለብን። እንደዚህ አይነት ጥንቃቄዎች እናድርግ የሚል ነገር ነው የቀረበው ማለት ነው። ደግሞ በጣም የሚገርም ነው። አይፎን 14 ሰርቆ ጉድጓድ ውስጥ ገብቶ አልወጣም ያለ ሌባ ነው።
የመርካቶ የሌብነት የስርቆት ደረጃ ደግሞ በጣም ረቀቅ ብሏል። እዚህ ጋር ሰውየው የተሰጠው ፌስታል የገዛው እቃ ነው የመሰለው። ግን እንዴት አድርጎ ፌስታሉን እንደሚያቀብለው እዚህ ጋር ተመልከቱ። እዚህ ጋር መልእክቱ ከጠጡ አይንዱ ነው የሚለው። ልጁ ራሱን መቆጣጠር አቅቶታል። ሁሉም ነገር ከልክ ሲያልፍ በሽታ ነው የሚሆነው። የዚህ ልጅ ቪዲዮ ደግሞ ብዙ ተመልካች ያገኘ ቪዲዮ ነው። ብዙ ሰው ደግሞ የልጁን ቪዲዮ የተለያየ መልእክት ለማስተላለፍ ተጠቅመውበታል። ይሰፈርሽ እነሱ ቀጥሮ ነበር እና ስልኬ ደግሞ አጋጣሚ ዘጋቢ አታስተውኝ። ስማኝ፣ አትፍሪ። ምንድን ነው አይደለም፣ እነፍ ነው አውቶማቲክ ነው አባ፣ አይደለም እነፍ ነው። ከኔ ለጣ በቃ አምላክ ወርበልልኝ። አንተ ውስጥ ለነበር እኮ አንተ ይወራል ነበር እንደምትፎክረው ይሄ የፕራንክ ነገር በጣም አሳሳቢ ደረጃ ላይ ደርሷል። ማለት አንዳንዴ የከፋ አደጋ እንዳይመጣ ነው መፈራው። ማለት ወይ በንዴት ወይም ደግሞ በድንጋጤ። እዚህ ጋር አሁን ልጁ እዩት፣ ድንጋይ ይዞ ቀድሞ ድንጋይን ቢወረውር ኖሮ ሌላ ችግር ይፈጥር ነበር። ኖ ኖ ኖ ኖ እዚህ ጋር ልጅቷ በጣም ደንግጣለች። ስታማትብ ነበር። በድንጋጤ የሆነ ነገር ብትሆን በጣም ከባድ ነው። What about you? Fine. What's your name? የዛሬ ቪዲዮ ይሄንን ይመስል ነበር። ሐሳብ አስተያየታችሁ ኮሜንት ላይ አስቀምጡልኝ። ቪዲዮን ከወደዳችሁ ላይክ በማድረግ ስሜታችሁ ግለጹልኝ። አዳዲስ የሆናችሁ የቻናሌ ተከታታዮች ሰብስክራይብ እንድታደርጉ በትህትና ጠይቃለሁ። እንዲሁም ደግሞ ሌሎች ሰዎች እንዲከታተሉት ሼር አድርጉልኝ። አብራችሁ ስለቆያችሁ በጣም ነው ማመሰግነው። በቀጣይ በሌላ ቪዲዮ እስከምንገናኝ እስከዛው ድረስ ሰላም ሁኑ።